I'm not going to be able to do it.
nere kan är det men är ni bara det fara painting alltså vill du göra fara painting den där något att fixa det vet ni också att fara with story det är fara ni gör så la hon där ni fara painting ja så måste du se jag har ከራስና ስራራን ዝግጅት ነበረ አብያ ስራራን ዋኩ ቻውስ ሶስት አሁን በጌታ ፍቆሌ ነው ምናገራችሁ ቻውስ ሶስት ያቃት ትንሽ ማለት ይሄ ነው ኦኦ አገኘው ፈይ ቢቲ ፈይ ፈልካላሳ ስታጣም ዲን ታጥቶ ያለ አለ ማጣቀስ አሃ ዛሬ ትጣ ያለ ከዚህ እኔ ቸብረ ስማቸው ማለት ስማቸው ነው ስማቸው ተጠቅም ወጣ ቻው ወደ ሶፋ አመስግኝና ምግብ ባላ ነው ይሄዋል ነስተላ የለወጣቻቸው ማለት ነው ለዛ እንደዚህ ወለ እና ነው ላይ ነው ወጣ ካለ ወይ እንደገና ደግሞ ነገሩ ምንድነው አታጥ በቃ አመስግኝና ዘረፋ ይባላል ባሉ ለቃል ሲድሪ ይችላል ይሻላል ታው ማላቀሰ ሰው ይችላል ታጥ ከካ አሁን ስከኔ ይሄ ታስተረ ከረ በኋላ ይሄ ይገፋል አሁን ይገፋል ከም ለምን ገፋው ነው ጉዳይ ኖሮ ነው ሰምልኝ ያ ያወጣ ሰሞዳዶች ያወጣሉና ታወጣሉ ግዛቸው እንት ነው ደጣቸው እንት ነው አማራቱ አንድ አጣቸው እንት ነው አብረስ አብረስ እንት ነው ንግስት እንት ነው አይደል ብዙ ሰማን ብቻችን ስለ ምስራች ማለት ሶቱን ስለ ለምደላ እንደርሰለው አለ እኔ ማጋለ ግን ስታይል ነው ቁጭ ታለ ማጋቱ አጥቶ አጥቶ ምን እንደዚህ ያለው አይደለም እኔ አደረገው ነው ማለት ስለ ያው አብርሃምን አብርሃም ነበር አብርሃም ማለት ሶራ ነበር ቻራ አለ ያቆብን እንዴና እንዲያለ ስም አለ ያው ግን አንድ ቀን ይጣናል ስማቹ ማን ነው የነናበት ይቆ ሰምራማኝ ትግል ይችላል ወሃን ስማ ነው ማጠነጣለሰ አሉሽ አሉ ዘካሪያስም አለ ነጻፋ ይወለዱ ነጻፋ ይዘው ነጻፋ ለነጻፋ ዘያለ ነጻፋ ይወለዱ ነጻፋ ለነጻፋ ዘያለ ነጻፋ ይወለዱ ዘካሪያስ ነጻፋ ይችላል ያለ ነጻፋ ያ ፈገደልኛለች በሰይጣን ለምታረል ልጅ ስሙን ምን ማለት ነው አጣልኩ ሰው ተንፈስ ሰው ላይላ ቃሉ ሙላት ለናንተ ሰው አለ ያው ከዚህ ታንቺ ለእንደነገው ከዛ ጊዜ ጀምሮ ሲይዙት አረጋው ስለላ አራት ምን ማለት ነው አሁን ለታባው ስለታለ ማንንስኝ ታንቺ ምን ሳይ ማንንስኝ ከተኝ ከተኝ ምናም ምናም እንዴ ነው አንቺ አንቺ አባቷ ብዙ ሰዓት ላይ ነው ወቅ አንቺ ስማኝ አንቺ ስማኝ እንዴት እኔ ማዛ ነው ባክሽ አባቷ ስለ ማቋ ነው ለባለቤት ወይ ማዛ ጠይቋል አንቺ ግዜ ያለ ተፈርድ ታውለ ተፈሩ ሙርቀን ተፈርድ ሙርቀን እኖር በሰፈር ሲነግሯት ቤት ባድንቸል ጠይቅሽ ማለት ወደ ቤት ነው ሳይዋል አፋ ተፈውን ተፋቸው ዲስትሮሲ ጫወቱ ማነሱማ እዚህም ሳፍ ሚግሬሽንም ሳፍ እንደዚህ ነገር ሲናንቲ ነው እንደዚህ ጠይቃ አው ጠይቃ ሲገው ጓደኞቹ ኦፕሶበቶች ናቸው በክለሽ ነው ማለት ዲስትሮሲ ጠይቃለሻል እንዴ አቁም እንዴ ነው በክለሽ ነው እዚህ ላይ ተመጣጣሽ በክለሽ ባል ሶስት ነገር ሶስተኛው ላይ ነው ኢንሻአላህ ስለዚህ ሌላ ማለት ከልስ ስራሽ ነገሩ መስላሽ ነገሩ ስንሽ ያው ማለት እንጣፊው አው ሷራ ካላችሁ ኦርቶዶክስ ተዳን ይችላል ተማክን አደረሱ እንዴ ታነ ቋጥቃ ባህሉ በባለት ይችላል ወቅና ደግሞ አለ ያቆብ የተፋለበት ቦታ እንደተፈታኝ እንደተፈታኝ አደርጋለሁ አለ እንግዲያው ግን ደስካን ከመጣይች የለምኑን ሁሉ ሰጠው ናማት ኖረኝ ናባት ላልደም ጋራ ልብስ መኪና የፈለጋችሁ ባሉ እግዚአብሔር ይሰጣል ግን ተማክን ማለት ነው ይሄን ሁሉ ተፈቀደ ማለት ነው አና ስምሽ ማን ነው ይላል?
ሲስተም ወደ ዛርጎ ባልንም ወደ ዛርጎ ቢጀንም ወደ ዛርጎ አሻረንም ወደ ዛርጎ ይሄንንም ወደ ዛርጎ በቃ ሐሊፋን ፋርስን እንደመለወጥ እግዚአብሔር ዝቃደኛ ነው ብታለ ወጥኝ ከልስተና ከባልታ ላይ ይታችሁ ከዚህ ተለይ ይታችሁ እግዚአብሔር ብቻችሁ ተፈልጋችሁ ለምን ትባክ ይለው ይፈልጋል የክርስቲያኑ አላሽን ሽፋጭ ሊደው ይፈልጋል ሲል ሰውና ልቦ ዘፍቅራ ላይ ይሰራታል31:31 ያሬ ባለች ለጣላታችሁ ማስጠንቀቂያ ልሰጥልኝ ስሙ ይባክ ላባ ያጠፋው ቢሄድ ላባም ሲንፋል ያቆም ሲንፋል ያሬ ጠለጣ እኛ ሰንሰለታን ተብቀናል ማይተኛ ማይተኛ ማንጠላታ እስራኤል አምላክ ወላስ አንድ ማለብና ዋና ወደ ወደ ሄዳለ እግዚአብሔር ወደ ሶሪያው ሰው ወደ ላባ በለሊትም መጥቶ አንተ ምላንቺ ስማችሁ ጸሙንበት መጥቶ ያቆም መጥቶ እንዳትናገረው ምን አለው ምን አለው አምላክ ግና በሕልም ለይትና ብላባን ተሰራው መጽን ያዕቆብ ጽቦቆ ነፎ ከይት ዛረፍ ተጠንቃ ተጠንቀቅ አንሳማኩ ታናጣው ነውኮ በራሽን ተከፈው ነውኮ ተጠንቀቅ የሚላብና ስሙ ይባረክ ከሙ ቢሆን አጣም ተራው ተጠንቀቅ እንዴ ያርቃው ተጠንቀቅ እሱ ስለሱ ግዴለም ለኔ ተው ተጠንቀቅ ዘለን ተጽም ዳረቃ ይሄንን በስፍና አደረክ ዘንድ አደርግብ ዘንድ ምን መስሎ አደርግብ ዘንድ ኃይል ነበር ዝቅ ብለና አርባለን አያዘጠኝ ላይ ይሄንን በስፍና አደርግ ይህንን በስምስና አደረክ ክፉ አደረግ ብዘል ምን ኃይል ነበር አላት ኃይል አለ ራስህን አያቅ አዝዶምን አያቅ አላት አይወደድም ዳገት ንጎለኛ እና ነሱ በጣልቱን ያን ተጣልተና ኃይል አለ ዛሬ ላይተኛ ላንቀላፋ ኃይል ከነጋገኛለ ነጎዳገኛለ ያንተና የኔ አምላክኝ ያንቺና የኔ አምላክኝ እንዲህ አይደለም ያባታቸውና ትናንትና ያቆም በቁ እንዳትናገር አሁን ምን አለው ተጠንቀቅ አለው እንዴ አይነት አምላክ ማለት ሱም ይባላል ተጠንቀቅ የኔ አምላክና አባት ጌታ ኢየሱስ ይባል አሜን ሲ ወዶ አለው እንዴ በስፍራት ሰላፋ ሁለቱን አነባለ ቁጥር 22 ጀምሮ አነባለ የሽግግሩ መጣ ቁጥር አንድ ነው አይደል ትርጉሙ ነው እንዴ ያለው ባክሽቱ አለው አዲስ ትርጉሙ ነው ያለው ትርጉሙ ምን ላይ ይላል እንዴ እንዴ ነው አላት ያው ድሮ ነው ያው ፋራ ይድሮ በዚያች ለሊት ተነሳ ሁለቱን ምስቶቹን ሁለቱን ባሪያዎቹን 11ቱን ልጆቹን ወስዶ ያቆሙ ተሻገረ ወሰዳቸው ይስማ እዛ ወደ ላይ ላይ ሰማ ሰማ ለኔ በዚያች ለሊት ተነሳ ሁለቱን ምስቶቹን በዚያች ለሊት ተነሳ ሁለቱን ምስቶቹን ሁለቱን ባሪያዎቹን 11ቱን ልጆቹን ወስዶ ያቆሙን ወንዝ ተሻገረ ወሰዳቸው በወንዙ ወንዙንም አሻገራቸው ከብቱንም ሁሉ አሻገረ ያቆም ግን ለብቻ ቀረ አንድ ሰው ሲነጋለት ታገለው ይታገለው ነበር እንዳላሸነፈው ባየ ጊዜ የጭኑ ሁሉ ዳነካ ያቆም የጭኑ ሁሉ ዳነካ ሲታገለው ደነዘዘ እንዴ ማለት ይነጋ አቀላል ማለት ነው ተቀቀ ካልባረከን አንለቅህም እንዴ ማለት እንዴ ማለት ነው እንዴ ስም ማለት ነው ስምህ ማን ነው? እርሱም ያቆብ ነኝ አለ። አለም ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያቆብ አይባልም።
እግዚአብሔር ጋር ከሰው ጋር ታግለት ሽንፋት ያቆ ዘምጋይ ለተቀሰሱ እንደይቃለ ያለ እዚያ ስፍራ ባረከው ያቆም እግዚአብሔር ሲልታይ ታየው ሰውነት እንደናቀረች ሲል ለዚያስ ቦታ እኔ ልወጣና እኔን ቻ አይ ያቆባ ተዋረፈኝ ወደኋላ ስላለበት ትንሽ ቻጅ ይወጣው ያ እዚሁ ሰራው ተከፈውላ አሳወቀኝ
ولتشافرات بعض هي السمانة لكونا بدل إذنونا السمانة لكونا إكرسو وفي دموتنا وقصر من الشاكل هون يا راكم بني انكسرت دي ولا داري كان يساسو مفتر انا سبنا ادمي اتلا اتمر كل جيس انسطل بس وقت اتمر سمانة بلو عنو سيس قوات عنو سيس قوات لك أكون أنا ذاك الخوف الأكبر إلى هذه الدرجة. بس كذا خلص الأمر لا يعقوب. أنت ما كذا. يكذب يعقوب يكذب يعني ما سمع بالك. يكذب. إذا كان عندنا خلقا فتريا لبنا بسلا كفارة بسلا جنس فارة نبارة خلقا. هاي لكم فتريا وأنا كمان أقول لي. جاي دكتور أبغى. إذا تقول أبغى كم تنساش. No, هنا ولا خربتهم وقتنا برو يشتهم ولا خربتهم بركتهم ولا خربتهم يكثر تلوان كذا عندك من تنيه يا صاحيو ليه كم يتفق على ذلك كم يتفق بيته وصل بالله تعالى ويجزني هذا اللي بعده هذا اللي بعده
ولكن يجب ان يكون هناك اشياء
ወዳ ገበደኔን በኮይን ግዜ በሃብ ወደቅ በትዜ ባለሬ ይወደቃችበት በራሬ ዳችበት ነገር እናጣቃ ታንዲ ይበልቅ ታንዲ ታስ በተጠይ ይያል ይበልያል እናንተ ቦልደት ይያል ይበልያል ለቆጣጣ በጎቼን ቦልደት ይያል ወጥና ብን በተጠይ ይያል ለማሽሮት በተጠይ ይያል ይበልያል ይያል በመከራዬ ግዜ በመከራ አካባቢ ይከዳል
አሜን ለሰላም ¿Qué van a ir en el video?
I wanted to.
بس من وجهة كان يقال لما سمع بنا في المسجد استفسر من يقرأ يمدح في بسم الله يقرأ آمين.